ኢትዮጵያ ጎጃም አቸፈር ነው ሀገራችን። ደህና ቤት ደህና ኑሮ ነበራቸው። ዘመማይቸውን ፈቶ አራት ወልዶ ሞላልኛ ብዬ አጥናፋ ብዬ ሙናታ ብዬ አዘቷ ብዬ ወለደ። ተፋቱ። ጨቅሎች ሙሎችን ጥላ ተፋቶ ሆዱ። እናቴ ሁሉ ልጅ አሳድጋ በገባች በአምስት ዓመት ነው የተወለድሁኝ። ያዳን ሁሉ ልጅ አሳድጋ ድራኩላ ስትኖር ቤታቸው ሞሊት ነበረ። ስንኖር የእናት አባት ልጅ ሰባት ወለደች። ሁለቶች ገሰሳ ብዬ ተዋቸው ብዬ ሞቱ። ይኸው እኔ ጋር አምስት አለን፣ አራቶች እዚህ ነን። አንዱ አዲሷ ብዬ ይህ አብሮ ያለው እናቴን ጥጌ ብሎ እዚያው ነው ያለ እና ይኸው እዚያ መሀል አባታችን ይኸውን ማዚያ ቢመጣ 13 ዓመቱ ሞተ። እኛም ካሲያ ሟልቶ ነው አለን። እሷን በባሏ ተጠራች። አዳ እዚህ መሀል እናቴ ብቻሽን ብለን እኛም ያን ሁሉ መንጋ ሽጣ ያው 12 ዓመቷ ጎንደር የተቀመጠች መጣች። ፈናቀሉ መጡ። 12 ዓመቷ በ2005 በሰባተኛው ወር 29 ቀን በዚህ ሀገር አቆጣጠር በ2005 ፈረሙ። እኛ እዚያው አለነ። እኔ በካሴ ፈርም ያለሁ እሷን በባሏ ፈርማለች። ለአቅባብዬን ስራው ድንቃብዬን እሷ ሆነው አጥናፋ ብዬ ሙናታ ብዬ ፋክስ ላኩ። የሙናቱ ቀደመ ፈረመች። ወዲያው በአራተኛው ቀን ደግሞ ያጥናፍ ፋክስ መጣ። ፈርማ ተገኘች። ቀረ አሁን ነገ ዛሬ ነገ ዛሬ ነገ ዛሬ ሲባል ሙናት ናታን ያለች ናት ምትነሳ ምቶ ድቅ አሁን እዚህ መሀል በእናቷ ክርስቲያን ናት አሉ። እናቷ ክርስቲያን ናት አሉ ብለው ወረቀት ለሙናት ላኩባት። ያን እንደገና ቶፌስ ሞልታ ድግም አስገባች። አሁንም ላኩብኝ አለች፣ ድግም አስገባች። እኛ መስካስክ ልታውንን በ2006 ነው ደግሞ እኛ የመጣነ። ይኸው 10 ዓመታችን ሰኞ ዕለት ሞላን። አሁን እንዲህ ሆነን ስንኖር ይኸውልህ አስቀሯት። መቼ ነው ለመጨረሻ ጊዜ ስትለያዩ የተለያያችሁበት ግን ታስታውሻለሽ? የተለያየነት በ2006 ወደዚህ ሀገር ስትመጣ ነው። እንዴት ነበር እስኪ ምኑን ልንገርህ ወንድም አለም። እናታችን አባታችን ጥሩ ሰዎች ናቸው። ዛሬም ምችው ስልኪቱን ጨብጭ እጀ ባላያት ዛሬም ስልኪቱን ጨብጭ አንዲት ቀን ሳልደውል ተዋልሁ። እንቅልፍም አልተኛም እልኋም አልበላም። የእናቴ ነገር ዛሬውን ልማረገው አቋርጬ እንዳለ ይቶ አለም የሁሉ የሚዘጋን ሆነ። ራምሞት ሆነ ጀርባዬን ታማሚ ነኝ። ይኸው 10 ዓመት ስራም አልሰራሁም። አምና በወፈሹ ብነሳ በወድቅ ብለምን አልሰደኝ አሉ። ያው ቀረሁኝ። ስንት ጊዜ ሆኖሻል አይተሻቸው ማታቂ? 10 ዓመት። ይህን ያህል ጊዜ ግን ተለያይታችሁ የምትቀሪ መስሎች ነበር መጀመሪያ ስትለያዩ? እኔ ወደ ምትመጣ መስለኝ ነበር አላ ነው እንጂ ስትቀር ጊዜ ሆነ። ዛሬ ይኸውልህ እንድቻርገው እዚያው እንጃኔ እዚያው ሞታ ምትቀር የሚያስቀሯት ይሁንም እንጃኔ እንጂ ይኸውልህ ዛሬ የምናረገው ጠፍቶን አጥናፍ ዱ አይቷት መጣ። ሙናት ዳይታት መጣች። አንድ እኔ ባዘት እሷ ናት ደን ያላየነ እንጂ እሱም ሁለት እዚህ ሄዶ አያት። ይኸውልህ እንዲሁን እና ያለን 12 ዓመት ጎንደር ላይ መቀመጥ ቀላል አይደለም። መብሉንስ የግዱ ያው መቼም እኛ ምድር በላይ እያለን ትምህርት ቤቱን የጫማውን የልጁን የልብሱን ትተን ገላክንን መቼም መብሉስ ይበላል። ዛሬ የሰው ናፍቆት ወንድም አለም ይኸውልህ እንዲያው ባይሆን እግዚአብሔር ይመጣሉ ብለዋል መሰል እንዲያው ፊታፊት እንዲያመጡልን እባክህ። እንዲያው ወንድም አለም እንዲያው ለአይነ ስጋ ያብቁን እባክህን እንዲያው ለአይነ ስጋ ያብቁን እባክህን። ወይዘሮ መልካማየሁ እዚህ አለመምጣታቸው እርሶ ያው ወንዱ ከአንዴም ሁለቴ ሄደው ስታ አይታቸው ኑሯቸው እንዴት ነው? በጣም ነው ኑሮው። ኢትዮጵያ ኑሮ ምን አለው ብለህ ነው? ከሞቱትም በበላይ ካለውም በበታች ነው። ተመልከት እንግዲህ አንድ ሰው አሁን አንድ ሰው በዚች ሀገር ቤት ሲከራይ በአመት ነው የምትከራየው። ጎንደር ግን ወር ተከራይተህ ሁለት ሰንበት ገና ሳይቀር ገንዘቡን ታልከፈል ውጣ ነው የምትባል።
انا يبيتو عينتم دمو قلي اثيوبيا نداشو تاياچوت ياو يغنزم ماغنيا غوجو يغنزم ماغنيا بيت نو انجي انديها ماربت بيت ادل يراسي راسون بيت بالا بيتو اسامرو انجي يا اندو سيوطا اندو سيغبا اندو سيوطا اندو سيغبا بيغرم يمياستلا نورو نو عند كيلو بنا 200 بر نو تملكت ب150 يتدنقنا عند دهاون بايون بنا نادرو اهم بنا نادرو بامتبال درو غستو يبلام ده ب200 بر اهون اندزي ياندند سو يالو اندزي هو يتقرقرنا سو يالو سو نو انجي اهون اكو كزي كسرائيلم اكو ايتوبيا عند ياون يدها ده اسرائيلوچ اكو قالو منم سو ما يسدلاچو እንዴትኛ ተቀመጠን 10 አመት 12 አመት እስከ 20 አመት የተቀመጣሉ ቢገርም 20 አመት 20 አመት የተቀመጣል አንድ 21 21 21 እስከዚህ ተቀመጠን ያይሁዶች እየፈለጉ ይሁዱ በአክራፍ ያው አክራይ እንትን አይደል ገጠር በገጠር ይሁዱ ወሎ ደሴ በእምናምን በወለቃ ይሁዲ ናቸው ያሉ ክርስቲያኖችን ያመጡ ሲጭኗቸው እናለን እኛ እንዴት አንጫንም ይሄ ነው የገደለን ይሄ ነው መሚሆን መማችን በሽታችንም ይሄ ነው በእውነት እኛ ከዚህ ተቀመጠን የማናውቀውን ሰው በገንዘብ ዘዋቹ ሲመጡ እናንተስ ገንዘብ እንዴት እንደው ለኛ ከመስደድ እናንተ ገንዘብ ከፍላችሁ ምን ነዛችሁን በተዱ ነው የሚሉ ከዚህ ሀገር ከመጣችሁ በኋላስ ሳቾን ለማምጣት ምን አይነት ጥረት አድርገሻል ጥረቱን ማምኑን ብለ ሆኖ እንደም ዓለም ጥረቱን ታወል ብዙ ነገር ነበር እንግዲህ አልተሳካ ምንድነው ያልተሳካበት ምክንያት ባልተረስልሽ አሁን ፎርሙላም ይባላል ለፎርሙላችሁ ወይ ፎርም ሰጣችሁ ወይ ሄዳችሁ ጠየቃችሁ አነጋገራችሁ መስራ ቤቱን ሳይ በተለይ መስራቅን እንዴት እንዴት ነው አነጋገራችሁ ወይ ማንም ምንም ያነገረ ሰውም የለ ቶፊስ አሁን ብርሻባት አለው ሁለት ጊዜ ሞላው ታዚህ አንድ ጊዜ ሙሉ ተባለ ስንት አመት ምረት ነው ሞላው ወስጀ በጀ ሰጥቼ መጣሁ ደሞ አንድ ጊዜ ሙሉ ተባለ በጀ ሰጥቼ መጣሁ አሁን የዚያን መልስ ተቀብለንሻለሁ ወረቀቱን ሰደዱ ተዚህ ማህሌ ሁሉ ድፍርስርስ መጣ ይመርጫ መጣ እንጃኒ አሁን ደሞ ይመጣሉ ብለዋል እንጃኒ ዛሬ ሁሉ ወንድማለም ጆሮ አይሰማ ይውል ስንደውል አሁን በግዴታ ነው ትንሽ ምሰማኝ እንጂ ጆሮ አይሰማ ማረገው ዛሬ ሁሉ ጨለማው ዋጣ አርጎ ይብታይልኝ ምን ይመጣብ ምን ይመጣብ ማለት ነው ያለሁትኝን ኑሮውስ እንዴት ነው ምን ኑሮ አለው ምን ኑሮ አለው ያውኛ ታፋችን ገቆመጥናችሁ ምን ልካትን ያቺ የለት የለቷን ሀብቷ ሁሉም ያ ሁሉ ሀብትም 12 አመት ተቀመጣ አለቀ አሁን እሳቸውስ እንዴት ነው ዛው ነው ምን ይሏችሁ ምን ይሻል በስልስታ እናግራችሁ ምንድነው ልጅ ወጫ ምን ነፍቷ ስለይ እናውጣ ስለ ልጆች እንደው እንደው ጉቦም ይከፈል እንዳለ እኔ ቢሮ ጉቦ ከፈላችሁ ሰጣችሁ ተወስዱ ልጆች እንደው እንዳርጋችሁ እዚያው ሞቼ ልቀር የሚያስታመመኝ የለ ውሃም ይሰጠኛል ቢያመኝ እንዳለችው መሰል ሴት ልጅ ናት እንጂ በራስ በግር ምትል ወንድ ልጅ እስተዚህም አይደለ ዛሬ ወለ ወንድ ማለም እናደርገው ቁጥልም ብለ ጠፋን እንተናረገው ጠፋይ ጫለማውጥ ሰደና ኑሮ ምትኖር ሰትዮው ብቻውን ሴት ልጅ የላት ምንም ራሱ ቢያመት እንኳን ራሷ ምዳሳት የለም አይዞሽ እናት የገረሽ ታጣይ ምንም የለም አምናታቻ ምናብት ታመም እንዴት ነው ራሱኛ ወላ እሷ ሁላችን እንዴት ነው ሆነን የለም ግን እዚያብር መላሽ እንኳን አመጣው ደግሞ በዚያብር ዳታ ደግሞ እዚያብር ተጨምሮ ደግሞ ይቻገር እንደሰው መጣ ገታ ታባየና አሁንስ ዶክተር አብርሃም ንጉሴ ያው የፓርላማ አባል ነው እናንተም ታቃላችሁ ሰው ኢትዮጵያ ሄዶ ጉብኝት አድርጎ ነበር ዛን ሰዓት ያን ሁኔታውን ስታዩ በቴሌቪዥን ተላልፉን በእንደው ምን ተሰማችሁ እንደው እኔ ተስፋ አለ ብያለሁ አሁን ትንሽ እንደው እዚያ ወዲህ እንደው ተስፋ አለ ብያለሁ እዚያ እንግዳ ፋይሏ ቁጭ ብሎ በ2010 8000 ነው 7000 ሰው መጣ የተባለ ጊዜ የዛን ጊዜ ሁሉ ፋክሱ ይሄው የእንጀራ ልጆች ሚልኩት ይሄው ነው የምልከው ሁሉ ፋክሱ ተሰው ጋር ተጠራች ፈዳ መስራ ቤት ገባች መስራ ቤት ተቀምጣ ቆይታ ሰጥገባ መልካባየው ደባሙ
ያልተሳካትልሽ ያልተሳካከለ ነገር አለ ብሎ መለሷት። ገና ተናናው እንደውጌ ለነገ ጠርተውኛል አለች። እንቅልፍ ሳይዘኝ አደርሁኝ። ረፋዷ ላይ ብደውል ገብቻ አርፍጄ መለሱኝ አለች። እዚያን ቀን ባፌ ባፍንጫ ሲያስተፋኘው አለው እንደ ልነግርህ አልችልም። ይኸውልህ እንዲያርገው መለሷት። እዚያ ወዲህ ሁሉ ድምጥልም ብሎ ቀረ። አሁን ግና ተስፋ አለ እንላለን። ራሱ ልጆች ጌታቸው ምለው ጫራ ለምን የኛ ሰፍታ መትመጣ ሁሉ ግን አለው እኔ ግን የለኝም ነብል ይገርም የተወለዱ ልጆች አሁን የሱ አንድ 11 አመት ቢሆን አለ የሷ ከዚያ የተወለደ ነው 12 11 ይሆነዋል። ይሄኔ ያለች አንድ ታዝላይ መጣች። የትንሽቷ ደግሞ አንዲት ታዝላይ መጣች አለች። እዚያ የወንዱ ደግሞ አሉ አንድ ሁለት ተወልደው ይመጡ። እነዚያ ቢገርም በአንዳንድ ጉዳይ ላይ የሰው ሁሉ ሳፍታ እናያለን። የኛ ሳፍታ የት ነው? የኛ ሳፍታ እንዴት አታበጧትም ሲሉ በጣም ነው የሚሰማኝ። በጣም ነው እነዚያ ልጆች ተመልከት። እንዲያ ልጆች ሰትየቱ እንግዲህ እነዚያ ጨሎች አውቁም ተመልከት። እነዚያ ጨሎች በዚች ሀገር ሕግ የአንዱን የአንዱን ሳፍታ ሲያው ገብቷቸው እንዲህ ጨሎች የእኛ ሳፍታ ሄዴት ቀረች? የእኛ ሳፍታስ ምንድን ነው ማትመጣ ሲሉ ያሳዝናል።